ለውጥ ሲባል እጆቻችንን የሚጠቁሙት ወዴት ነው? ወደ ውጪ ነው አይደል? ወደ ውጪ ነው የሚጠቁመው። የኔ ለውጥ ያለው አጎቴ ጋር ነው፣ የኔ ለውጥ ያለው ምናልባት ገሌ ጋር ያለው ብር ነው፣ የኔ ለውጥ ያለው ባንክ ውስጥ ያለው ብር ነው፣ የኔ ለውጥ ያለው የሆነ መስሪያ ቤት ውስጥ ያለ ስልጣን ነው፣ የኔ ለውጥ ያለው ውጭ ሀገር ነው ብሎ ያስባል። ለውጥ ያለው በውስጣችን መሆኑን ግን መልሶ ራሳችንን እንድናይ የሚያደርገን ያ ብቻ አይደለም። አፕላይ አድርገነው ተጠቅመንበትም የምንፈልገውን ከፍታ ሁሉ መንካት እንችላለን። ምክንያቱም ላመነ ሁሉ ይቻላል። እዚህ ላይ ትስማማላችሁ ወይስ ይሄ ነገር በእምነት ተቋም ውስጥ ብቻ ይቀር? እምነት እኮ ቁልፍ ነው ለሁሉም ነገር። ስለዚህ ከትርጉሙ ኔክስት እየተከታተላችሁ ኔክስት ከትርጉሙ እንጀምራለን። እምነት ማለት ምን ማለት ነው? ብዙ ሰው ለቃል ያለው ትርጉም የተሳሳተ ስለሆነ ለህይወት ያለው ትርጉምም እንደዚሁ የተሳሳተ ይሆናል። ስለዚህ ከስልጠናው የምናገኘውን ጥቅም በአግባቡ እንድንረዳ ትርጉሙን መገንዘብ አለብን። እምነት ወይንም ብሊፍ የምንለው ማለት ነው ስሜት ነው፣ የእርግጠኝነት ስሜት፣ አንድ ነገር አለ ብሎ ወይንም ደግሞ እውነት ነው ብሎ የእርግጠኝነት ስሜት። አንድ ምሳሌ ልስጣችሁ እስቲ። ሁላችሁም አንድ ጊዜ ተነሱልኝ። አንድ ጊዜ ብድግ በሉ ብድግ በሉ። እስካሁን ያልተነሳ አለ አይገርም? መነሳት የሚያክል ጊዜ ከፈጀ ስራ ፈጠራማ ተውት። በሁለተኛው ክፍለ ዘመን እሺ፣ ሁላችንም ተነሳ። እሺ፣ አረፍ በሉ። አመሰግናለሁ። እሺ፣ አሁን ጥያቄ ልጠይቅ። ሲቀመጥ ወንበሩ ይጥለኝ ይሆን ብሎ የተጠራጠረ ሰው አለ? የለም። ሁላችንም በምንድን የተቀመጥ ነው? በእምነት። ምን አለን? ከዚህ በፊት ስለሞከርን እንደዚህ አይነት ወንበሮችን በእርግጠኝነት ነው የተቀመጥ ከዚህ በፊት ቀይ ወንበር፣ እንደዚህ አይነት ወንበር ቁጭ ሲል ግን የጣለው ሰው አሁን ተቀመጥ ስትሉት ምን ያደርጋል? መጀመሪያ ወንበሩን ይዞ ቼክ ያደርጋል። ከዛ በኋላ ነው የሚቀመጠው። ይህ ምን ይባላል? ጥርጣሬ። ለምን ተጠራጠረ አይባልም፣ ግን እምነት ለስራ ፈጠራ ወሳኝ ነው። የሰው ልጅ አምኖ ነው የሚሳካለት እንጂ ብር ስላለው አይደለም የሚሳካለት። ስንት ብር ያላቸው ሰዎች እንታባቸዋለን። በብራቸው ተማምነው ንግድ ጀምረው ከስረው ከዛ የድሮ ፎቶግራፋቸውን ሰብስበው የቤተሰብ ፎቶግራፍ ደርድረው የሚለምኑ ሰዎች አላያችሁ? እንደዚህ ነበርን እኛ። አግኝቶ ከማጣት ይሰውራችሁ ብሎ ፎቶግራፉን የሚጠቀም ሰው አለ። ለዛ መቼም ስራ ፈጠራ ያስፈልጋችሁ። አይ ሰው እኮ ቀን ይጥለዋል። ቀን የትኛው እግርና እጅ ኖሮት ነው መጥቶ የሚጥል? እምነት ይጥላል፣ እምነት ያነሳል። እምነት ከፍ ያደርጋል፣ እንደዚሁ ዝቅ ያለ እምነት ዝቅ ያደርጋል። እምነት ከዜሮ ተነስተን ኪሳችን ባዶ ሆኖ ከፍተኛ ቦታ ላይ እንድንደርስ ያደርገናል። እምነት ማጣት ደግሞ ከከፍተኛ ቦታ ወዴት ይወስደናል? ወደ ዝቅታ ይወስደናል። ስለዚህ የእርግጠኝነት ስሜት እምነት ይባላል። ሌላው ጥርጣሬ። ጥርጣሬም ስሜት ነው። የምን ስሜት? የአይሆንም እውነት አይደለም የሚል ስሜት፣ እርግጠኛ ያልሆነ ስሜት ሁሉ ምን ይባላል? ጥርጣሬ ይባላል። ሰው በእምነት ትዳሩ ይሰምርለታል፣ በእምነት ትምህርቱ ይሰምርለታል፣ በእምነት ገቢው ይሰምርለታል፣ በእምነት ማህበራዊ ህይወቱ ይሰምርለታል፣ በእምነት ማህበረሰቡ የሰመረ ይሆናል፣ በእምነት ሀገር የሰመረች ትሆናለች። በሃይማኖት አላሉ ግልጽ ነው። በእምነት መተማመን ስንቀመጥ እንኳን ወንበር አምነን ነው። ስንጽፍ ስክሪፕቶችንን አምነን ነው። ወረቀቱ ይቀበላል ብለን አምነን ነው። ዛሬ ወደ ቤት ከዚህ ጨርሰን ወደ የቤታችን ስንሄድ ለመሄድ ስንነሳ ቤቴ አለ ብለን አምነን ነው። ቤት ጎማ ቢኖር ዛሬ ቀበሌ 01 ነገ ቀበሌ 02 የሚቀያየር ቢሆን ኖሮ ከዚህ ተነስቶ ማን ወደ ቤቱ መንገድ ይጀምራል? ማን ይሄዳል? አይደለም ማን መንገድ ይጀምራል? አለ የሚለው እምነታችን እኮ ነው። ለዚህ ነው ስኬት አለ ብሎ ለሚያምን ነው ዛሬ መጀመር የሚችለው። ስራ ፈጥሮ ውጤታማ መሆን ይቻላል ብሎ ለሚያምን ነው ዛሬ መንገድ የሚጀምረው። አብዛኞቻችን ግን ስኬትን፣ ውጤትን፣ ስራ ፈጥሮ ውጤታማ መሆንን ዘመድ ከሌለህ የማይሆን ነገር ነው
ባለስልጣን ካላወቅ የማይሆን ነገር ነው። ገንዘብ ከሌለ የማይሆን ነገር ነው። ካላጨረበት የማይሆን ነገር ነው። ስለምን እዚሁ ታስረን ቁጭ ብለናል? በንጹህ ላቤ ሰርቼ ፈጥሬ መለወጥ እችላለሁ። አስቸጋሪ ቢሮክራሲ ቢኖር እንኳን ከኔ እምነትና ከቢሮክራሲ ማን ያሸንፋል? ጥያቄ ነው። ከእምነቴና ከቢሮክራሲ ማን ያሸንፋል? መቼም ቅዱስ መጽሐፍቶች ላይ መጽሐፍ ቅዱስም ሊሆን ይችላል፣ ቅዱስ ቁርአንም ሊሆን ይችላል። እንደየ ሃይማኖታችን ላመነ ሁሉ ይቻለዋለው እንጂ ቢሮክራሲ ላለፈ ሁሉ ይቻለዋል የሚባል ነገር አለ? እምነት ነው ፓወር ያለው። ኔክስት። ስለዚህ መጠራጠር እናቁምና ኔክስት እንመን ነው። ኔክስት ናው። ብዙዎቻችን አስኳላ ስለሄደን ትምህርት ስለተማረን ይነስም ይብዛም እስከ ሶስትም እስከ አምስትም እስከ አስርም ዲፕሎማም ዲግሪም ማስተርስም ፒኤችዲም የያዘን ስለሆነ በብዛት ሎጂካል ነው የምናስበው። ስለዚህ እምነትን ትተን ወዴት ሄደናል? ወደ ሎጂክ። ሎጂክ ማለት ምን ማለት ነው? ትርጉሙ ሳይንቲፊክ ሜቶድ ኦፍ ኤግዛሚኒንግ ኦር ቲንኪንግ፣ በሳይንሳዊ መንገድ ማመን ሎጂክ ሲባል፣ በሳይንሳዊ መንገድ ማሰብ ሎጂክ ሲባል፣ እንደው በደፈነው ደግሞ የእርግጠኝነት ስሜት መፍጠር ፈቅዶ ወዶ ይሳካልን እንዴት የሚለው አላውቅ፣ ልጀምር፣ ልስራ፣ ስወድቅ እነሳለሁ፣ ሳጣ አገኛለሁ፣ ድጋሚ ባጣ ድጋሚ ሞክሬ እደርሳለሁ የሚለውን የእርግጠኝነት ስሜት በፈቃድ ፈጣሪን አይቶ የሚያምን ሰው አለ እዚህ ቤት? እስቲ እናንተ ቤት መጥተው ይኸውልህ ይሄን እመስላለሁ ብሎ ተገልጦ ታይቶት በዛ ውስጥ ጠንካራ ስሜት ያለውና እምነት ያለው ሰው አለ? ብዙዎቻችን ፈጣሪ የምናምነው የዘንድሮ ልጆች ግልጽ ነው የምናምነው በሎጂክ አንብበን ካልኩሌት አድርገን ለማመን ጥረት እናደርጋለን። ስለዚህ የተሳሳተ ሎጂክ ውስጥ ወድቀናል ማለት ነው። በሳይንሳዊ ነገር ማሰብ ምን ይባላል? ሎጂክ ይባላል። ሎጂክ ስህተት ነው አላልኳችሁ። እምነት ግን ከዚያም ይበልጣል። እስቲ ያስቡት፣ ከዚህ በፊት ወደኋላ ሄዱና ሰዎች ጨረቃን ማታ ማታ ሲያዩ አንዳንዶቹ ስትገርም ብለው ብቻ ቁጭ ሲሉ፣ ጥቂት እብዶች ልበላችሁ፣ ጥቂት እብዶች ደግሞ ቁጭ ብለው ወደ ላይ እያዩ በሄድኩ እዛ ላይ ሄጄ በረገጥኳት ያቃጥላል ብሎ እንኳን ሰው አያስብ። ምናልባት ብርሃን ስለሆነ የሚያቃጥል ነገር ሊሆን ይችላል ብለው አላሰቡ። አሁን ሎጂካሊ ይቻላል አይቻልም? መሄድ አሁን አይደለም ያኔ። ሎጂካሊ ይቻላል አይቻልም? እንዴ አላችሁ እዚህ አላችሁ እዚህ ሶስት ሰው አዋል ሌሎቻችሁ የላችሁ? እባካችሁ መልሱልኝ። ወይንስ በጣም ኢለመንተሪ ሆነባችሁ ስልጣ? ስለዚህ አዳምጡኝና ኮሚኒኬት እናድርግ፣ እንግባባ። ጨረቃ ላይ በወጣው ብሎ ሲያስብ አንድ ሰው ሎጂካሊ ማብራሪያ አለው እንዴ? የለውም። ሳይንቲፊካሊ አይቻልም ነው። ለምን? እንዴት አድርገን እንደምትወጣ ማብራሪያ የለም። በእምነት ግን ይቻላል አይቻልም? የእርግጠኝነት እዛ ከወጥቼ እርግጫ ብሎ ሎጂካሊ ስህተት ነበረ። ከእምነት አኳያ ግን ትክክል ነው። የእርግጠኝነት ስሜት ተሰምቶታል። ከዛ በኋላ ብሎ ባለማቋረጥ ውስጥ ዛሬ ቱሪዝም አለ አይደል? ቱሪዝም አለ። እኔ እኮ ከአዲስ አበባ ባህር ዳር ለመምጣት እችል ይሆን ብዬ ሀሳቤ ሲይዘ ደግሞ ጨረቃ ላይ ተዝናንቼ ልምጣ ብሎ ያመነ ይሄዳል። ያመነ ብር ያለው አይሄድም። ስለዚህ ሰዎች ዛሬ በቱሪዝም ይሄዱ፣ አንድ ሰው ሁለት ሰው ሶስት ሰው ምን አድርገው ነው አምነው አውሮፕላኑ ሲሰራ? እንደዚህ ስንቶቻችን ከዚህ በፊት ያልተሰራ ስራ ለመፍጠር አስበን ነው አይቻልም በሚል ስንኩል ሀሳብ አምነን ተሳስረን ቁጭ አለ እንዴ? አንዳንድ ጊዜ እኮ ራሳችንን ምን አይነት ውርደት ውስጥ እንደከተት ነው ማየት አለብን። እንነሳ እንጂ የስራ ፈጠራ ብላችሁ የምታስቡትን ነገር ብታስቡ ይሄ ቢኖረኝ ይሄው ቢኖረኝ። አንዳንድ ሰው እኮ ሲያስብ ራሱ ትንሽ ብሎ ቢያስብ ትንሽ ይሄ ሱቅ ብትኖረኝ ሰው በዚሁ ጭንቅላት ጨረቃ ሊወጣል። እኛ ደግሞ ሱቁን ራሱ ለማስፋት
ችግሩን ሀሳቡን አጥበበን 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 በደረት ድረስ ሱቅ በደረት እንዴ! ይህ እኮ ነው ውርደት ማለት፣ ይህ እኮ ነው ማነስ ማለት። ስለዚህ መጀመሪያው ገደብ የለሽ ፈጣሪ ላመነ ሁሉ ይቻላል ካለ ያሰብነውን ያክል ይሰጣናል። እምነት ማለት ሀሳብ ነው፣ የእርግጠኝነት ስሜት። ዛሬ እንዴት እንደሚሄድ ባላውቅም፣ እንዴት እንደማሳካው ባላውቅም፣ በምን ገንዘብ እንደማሳካው ባላውቅም፣ እውቀቱ ባይኖረኝም፣ ነገር ግን ይህንን ስሜት ውስጤ ስላለ አምኜው ደጋግሜ ስሞክር ገንዘቡም ይመጣል፣ እውቀቱም ይመጣል፣ ሰውም የሰው ኃይሉም ራሱ ይመጣል። ግን አስቀድሜ ገንዘብ ላገኝና ብዙ ሰው ስኬታማ ለመሆን ሲያስብ አይታቸዋል እንደሚያደርግ ፈንድ ፈንዱ የሚባለው ታሪክ ታቆታላቸዋል። የፈንዱን ታሪክ ታቃላችሁ? አንድ የንጂ ውስጥ የሚሰራ ሰው ይመጣና አሉ ፈንዱ እናንተን በጣም ይጠቅማችኋል፣ ፈንዱ ለወጣቶች ብዙ ለውጥ እንዲያመጡ አስተዋጽኦ ያደርጋል፣ ፈንዱ ብዙ ድሃዎችን ሀብታም ያደርጋል ፈንዱ ሲል አንድ ሰው እየጃውት እንዴ፣ እኛ ካልፈነዳን አትረዱንም ማለት ነው? ፈንዱ አማርኛው ማለት ነው። ምን ልላችሁ ነው? ገንዘብ ካለኝ ነው የሚሳካልኝ የሚለውን ተውት። የትኛው ስኬታማ ሰው ነው ኢትዮጵያ ውስጥ መጀመሪያ ገንዘብ ኖሮት ከኢትዮጵያ ውጭስ ቢሆን የተሳካለት? የትኛው እውቀት ኖሮት ነው መጀመሪያ ከዛ የተሳካለት? ባላችሁ እውቀት አይደለም፣ በሌላችሁ ነገር ግን የምትፈልጉት ስኬት ውጤት ያፈጥራችሁ የምታስ ይሄ ሆቴል የዚህ ሆቴል ባለቤት አላውቃቸውም። ሲወለዱ ሀብታም ነበሩ? ሲወለድ ሀብታም የሆነ ሰው አለን? እጅግ በጣም ጥቂት ሰው እኮ ነው አይደል ከሀብታም ቤተሰብ የሚወለድ። አብዛኞቹ ደግሞ ከሀብታም ቤተሰብ የተወለዱ በምን እንደመጣ ስለማያውቁ እነሱ ደህና ነው የሚሆኑት። ብዙ ታሪኮች እንቁላል ከመነገድ ጀምሮ ከፍተኛ ቼን ኦፍ ሆቴልስ የገነቡ ሰዎች አሉ ኢትዮጵያ ውስጥ። ልጆቻቸው ግን ሲወርሱ ወላጆች ሞተው ምን አደረጉት? በአምስት ዓመት ውስጥ ሆቴሉ ሸጠው ይጨርሱ። ለምን? ሀሳብ ነው ብርን የሚይዝ፣ ሀሳብ ነው ስኬትን የሚያመጣ፣ እምነት ነው ስኬትን የሚያመጣ። ስለዚህ ሀሳባችሁን እመኑት። ብር ባይኖራችሁ ሀሳባችሁን እመኑት። ዘመድ ባይኖራችሁ፣ ባለስልጣን ባታውቁ፣ መንገዱን ባትረዱ ሀሳባችሁን እመኑት። ዛሬ ማን መጥቶ ያሳምናችኋል? እናንተ ካልፈቀዳችሁ። እኔ አልችልም ያለ ሰው እኮ ፓራላይዝ ሆነ ማለት፣ እግሩን እጁን ቆርጦ ቁጭ ያለ ማለት። እንደውም ሰው እጁና እግሩ ቢቆረጥ ይሻለዋል። ለምን? ሀሳቡ አልረባም ካለ ከአንገት በላይ ተቆርጦ ይችላለሁ ያለ ግን እጅና እግር ባይኖረው። መቼም የኒክ ቮይቺችን ፊልም አይታችኋል? ቪዲዮን ያያችሁ ኒክ ቮይቺች የሚለውን ያያችሁ እስኪ በቴሌቪዥን ምናምን ሲተላለፍ ነበር ያየሰዋል። ኒክ ቮይቺች የሚባል ሰው እግሩም እጁም ሲወለድ የለውም፣ ሲወለድ የለውም። ከዚህ ጀምሮ የለም፣ ከዚህ ጀምሮ የለም፣ ከዚህ ጀምሮ የለም። የተፈጠረው እዚህ ጋርና እዚህ ጋር ብቻ። አለም ላይ እየዞረ እንደዚህ ያሰለጥናል። እኔና እናንተስ ምን ጎደለን? አልችልም የሚል ሀሳብ እንጂ እኔና እናንተ ምን ጎደለን ካለ ማመን ጎደለን እንጂ። ማመንን ያሟላ ስራ መፍጠር አይደለም። ዓለምን ይመራል፣ ሀገርን ይመራል፣ የሚሊዮኖችን ሰዎች ችግር ይፈታል። ግን እሺ ብሎ በፈቃድ ማመን አለበት። ኔክስት። ጥሩ። ታዲያ እምነት እንዴት ነው የሚጠቅመን የሚለው አንድ በአንድ እኔ ብቸኛው ምክንያት ስራ ፈጠራ በሉት አዲስ ነገር በሉት ለመጀመር ብቸኛው ምክንያት የሚያስጀምረን እምነት ነው። እዚህ ውስጥ ህልሞቻችሁ ምን እንደሆኑ አላውቅም፣ ግን የተለያዩ ህልሞች ያሏቸው ሰዎች አሉ። የራሱን ስራ ፈጥሮ ብዙ ሺዎችን እዚያ ውስጥ ቀጥሮ ስኬታማ ህይወትን መኖር የሚፈልግ ሰው ይኖራል። እሱም ስትፈልጉ ዛሬ እግራችሁን አስነስቶ የሚያራምዳችሁ ወደፊት የሚወስዳችሁ ተግባር እምነት ነው። ብዙዎቻችን ግን ለምሳሌ አንድ ሰው እንደዚህ አይነት ትልቅ ሆቴል መክፈት ይፈልጋል፣ ግን ዛሬ ሲያየው ጭራሽ ብዙ እዳ አለበት። ሰፈር ካለው ሱቅ 10 ብር ተበድሮ በዛ ጋር አምልጦ የሚያልፍ ሰው አለ። የራሴን ታሪክ ነው የምነግራችሁ። መጀመሪያ የኢትዮጵያ ንግድ ባንክ ነው የተቀጠርኩት። ባንክ ስትቀጠሩ ብዙ ሰው ብር ያላችሁ ነው የሚመስለው እና ተቀጥሬ 450 ብር ደሞዝተኛ ነበርኩና ከትምህርት ቤት ወጥቼ ያን ሁሉ ብር ምን አደርገዋለሁ ብዬ አስብ ነበር። ወር አልሞላም መበደር ስጀምርና
ከባለሱ ተበደሩና አንድ ማለፊያ ብቻ ነው በሰፈራችን ያለውና ጠብቄ ነበር ማለት ይሰውራችሁ ከእንደዚህ አይነት ይወት ጎን እና አምልጬ ማለት እና ያየኝ ሱት አርጋችሁ ከረባት አርጋችሁ አስተውልን ለመደበቅ ጎንበስ ብላችሁ ማለት በእንደዚህ አይነት ውስጥ ለምን አለፍኩ አትበሉ። ግልጽ ነው ውጤቱ ይቀየራል፣ ስኬቱ ይመጣል። ዛሬ ስለጎደለኝ እንደጎደለ አልኖርም። ሙላት መትረፍረፍ አለ ይኖራል እንዴ? ዝም ብላችሁ አናችሁ ገልጣችሁ እኮ ማየት ነው። ይሄ ሁሉ ሰው ቤት ሰብቶ ሲኖር እኔ ያልሰራት እኔ ጋር ናችሁ። አንዳንድ ሰው ምን ብሎ ያስባል? ባክ በሙስና ካልሆነ ቤት አይሰራም። አስቀድሞ ስኬትን የሚረዱን ሰዋል አትርገሙ። ልትሄዱበት ልትደርሱበት የምትፈልጉትን ውጤት አትስገቡት፣ አትርገሙ። ይቻላል። መንገዱን አላውቀውም። ንጹህ መንገድ አለ። ንጹህ መንገድ አለ የለም። የራስን መልካም ህይወት ለመኖር ውጤታማ የተትረፈረፈ ህይወት ለመኖር መልካም መንገድ አለ ወይንስ የለም? ፕሮጀክተሩን እንዲያበራ ገቡት በሪሞ አለ። በሐሜት ይበለዋል። ምን እያለ ሆቴል መገንባት። በዚህ ጋር የሚያልፍ ሰው አብዛኛው ሆቴሉን ያይና ይሄ ሰውዬ ኬት አምጥቶት ነው? የሱ ሰውዬ ጎረቤት፣ ልጅ፣ ወንድም፣ አክስት፣ አጎት እኮ የእንትና ባለስልጣን ዘመድ ነው። ምን ለማለት ነው? እንዳለ ስኬት ምንድን ነው? ስኬት እንዳለ በውሸት በተንኮል የመጣ ነው። ድህነትስ በንጽህና የመጣ በቆሸሻ ሀሳብ እንጂ። አንዳንድ ሰው እኮ ድህነቱን እንደምን እንደሚሆን ታውቃላችሁ? ወደ መንግስተ ሰማያት መግቢያ ሰርቲፊኬት አድርጎ የሚይዘው እኔ ንጹህ ድሃ ነኝ የሚል ሰው ሲጀምር ድሃ ሆኖ እንዴት ንጹህ መሆን ይቻላል? ሳሙና ሳይገዛ መታጠብ እኮ ያስፈልጋል አይደል እንዴ? ለመታጠብ ሳሙና ያስፈልጋል፣ ለሳሙና ብር ያስፈልጋል፣ ወዘተርፈ። አንድ ጊዜ አንድ ሰው እንዲህ ያለ በጣም ያስተማረኝ በህይወቴ ካስተማሩኝ ነገሮች ሁሉ ደግሞ አንዱ ምን እንዳለ ታውቃላችሁ? እስቲ እዚህ ውስጥ ካላችሁት መካከል ሙስሊሞች አለ ልጆቻቸውን አውጣ፣ ክርስቲያኖች አለ ልጆቻችንን አውጣ። እስቲ አለ ሂዱና የሃይማኖት መሪዎቻችሁን ጠይቁ፣ የተጻፉ ቅዱሳን መጽሐፍቶች ላይ ቅዱስ ተብሎ የተጠቀሱ ሰዎች እንዳለ ብታዩቸው ሀብታም ናቸው ወይስ ደሃ ናቸው ብላችሁ ጠይቋል። እስቲ በየእምነታችሁ ወደኋላ ሂዱና የምታውቋቸውን ቅዱሳን ጭንቅላታችሁ ውስጥ አምጡና ቼክ እናድርግ። እስቲ ቅዱስ የሚባሉ ሰዎችን ንገሩ። የሚያነብካል መጽሐፍ ቅዱስና ቅዱስ ቁርአን የሚያነብካል። ሃይማኖት አይደለም የሚሰብካችሁ፣ እሺ፣ ግን አስፈላጊ ነው። ቅዱሳን እናናቅም። አቤት እዮብ አንድ፣ ሌላስ? ሰለስት ደቂቅ ሁለት፣ ሌላ ዳዊት፣ ሌላ ሰሎሞን፣ ሌላ ይስሐቅ፣ ሌላ እነዚህ የተጠቀሱት ሀብታም ነበሩ ወይስ ደሃ ነበሩ? ሙሴ፣ አብርሃም ምናምን ብለን ብለን እንደውም አንድ መጽሐፍ ላይ ምናየው ሙሴ በዚህ ዘመን ቢሆን ኖሮ መልቲ ቢሊየነር ነበር ያሉት ከብቶች ምናምናም ተብሎ ሲባዛ ማለት ነው። ስለዚህ ብንጠረጥር አይሻል? ምናልባት ሀብት ሊሆን ይችል ይሆን እንዲህ ወደ ቅዱስ ቦታ መግቢያ አሁን ቃሉን ፈርቼ ነው ብል ጭራሽ እንደዚህ ይለናል እንደ የሚል አንዳንድ ማይንድ ሊኖር ስለሚችል፣ ግን ድህነት የጽድቅ መነሻ ነው ብለን ከማመን እናቁ። ዛሬ የተጎዱትን የሚረዳ ማን ነው? ምግብ የሚያበላ ማን ነው? ካለው ላይ የሚሰጥ አለን? ሀብታም ማን ነው? አለኝ ብሎ የሚያምን አይደል? ሁለት ብር ኖሮኝ አንድ ብሰጥ እኮ እኔ ነኝ ሀብታም አይደል እንዴ? ሺህ ብር ኖሮት ምንም ከማይሰጠው፣ ሚሊዮን ኖሮት ዝም ከሚለው ሀብታም እኮ የአለኝ ስሜት ነው እንጂ ገንዘብ ባንክ አስቀምጠው የቆጠሩ እሱን መኖር ማለት አይደለም። ሀብት እኮ መትረፍረፍ የሚለው ሀሳብ ነው። ስለዚህ መትረፍረፍ የሚል ሀሳብ የሌለው ብሩ ቢኖረውም ሲቋጠር ይኖራል እንጂ ሊሰጥ አይችልም። ስለዚህ እምነት ማመን ያስፈልገናል። ያመነ ፓወርፖይንቱን ልቀጥላችሁ አይዟችሁ እሱ አይነካል።
ያመነ አይዟችሁ። ኦኬ አንድ ጊዜ ተመለስልኝ ወደዚህ ወደዚህ ተመለስ። አላችሁ ተፈነላል ጎሽ ተፈነ። ያመነ ሰው ምን ያደርጋል? ተግባር። ለምሳሌ እኔ ይሄንን ሆቴል ልገንባ ብሎ አንድ ሰው ሲያስብ ኪስ ውስጥ ምንም የለም፣ ብዙ እዳ አለበት፣ ያለው ማስረጃ የለም በምን በኩል የሚለው ነገር ግን ማስቲካና ሶስ ይዞ ሱቅ ላይ ማዞር ማለት መንገድ ላይ ማዞር ይጀምራል። ራእዩ ወይም ሊደርስ ራእይ አይደለም፣ ትልቁ ፒክቸር የሚያየው የራሱን ሆቴል ነው። ግን ሱቅ በደረቅ ያዞራል። ዛሬ በልቡ ውስጥ ምን ይዞ አምኖ ማለት ነው። የተደጋገመ ሀሳብ እንዴት ውጤት እንደሚያመጣ በሳይንሳዊ ዘዴም በእምነትም እናየዋለን። ስልኮቻችን ያልጠፋ ሰዎች አንድ ጊዜ አንዱ ሰዓት ያልቅ እናተርፍበታለን። ሳይለንት አድርጓቸው ወይም ስዊች እናያ። ሲያምን አንድ ሰው ምን ያደርጋል መሰላችሁ? ዛሬ ሱቅ በደረቴ ተነስቶ መሸጥ ይጀምራል። እራሱን ግን እንደሚያየው እንደ ሆቴል ባለቤት ከኔ ጋር ናቸው፣ እንደ ሆቴል ባለቤት ሲሸጥ፣ ወይኔ ጉዴ እኔ እኮ ደሃ ቸርቻሪ ነኝ፣ እንደዚህ አይነት ህይወት ኖሬ ኖሬ ልሞት ነው። አይደለም ነስ የሆቴል ባለቤት ነኝ። እዛ ጋር ለመድረስ ግን ምን ያስፈልጓል? መንገዱን መሄድ አለብኝ፣ ፈተናውን ማለፍ አለብኝ። ሱቅ በደረቴዋን ሸጦ ሲያተር ወዲያው ጥሩ ምሳ አይበላበትም። ምን ያደርጋል? ቆሎን እየበላ ሴቭ እያደረገ ወደ ሰፊ ምናልባት በደረቱ የነበረውን ደግሞ በጋሪ ይገፏል። በጋሪ የሚገፋው ሴቭ እያደረገ የሚበላውን የሚያርፍበትን ቦታ ሳያሻሽል ራሱን ለጊዜው መበደል በሚመስል መልኩ እያደረገ ወደ ምን ይቀይረዋል? ወደ ቋሚ ሱቅ። ሱቁን ደግሞ እያስፋፋ ወደ አከፋፋይነት፣ አከፋፋዩን እያስፋፋ ወደ አስመጭነት፣ ከዛ የራሱን ፋብሪካ ወይም ምናምን አድርጎ ደግሞ ወደ ሆቴል ሊገነባ ይችላል። ያመነ ተግባር ውስጥ ይገባል፣ ለተግባሩ ዋጋ ይከፍላል። አንዳንዱ ሰው እኔ የሆቴል ባለቤት እንጂ ሱቅ በደረቴማ እኔ እኮ የአቶ ገሌ ልጅ የሚል ሰው አለ። ስሙን ብቻ አንጠልጥሎ የሚኖር ሰው አለ። እሱን እንተውና ሰውን እንዲከብር የሚያደርገው ወይም ደግሞ እንዲከበር የሚያደርገው አምኖ የሚሰራው ስራ ስለሆነ ወደ ተግባር ውስጥ ስገባ ለሰዎች ንቀት የመሰለውን ነገር ዛሬ ብሰራ፣ ዛሬ የሚንቀኝ ሰው ከሊስትሮ ቢጀምር ስንት ሊስትሮች አሉ ቁጭ ብለው ጫማ ሲወለውሉ የነበሩ በኋላ አድገው ድርጅት ከፍተው ያ ሲያስወለውሉ የነበረው ሰው ምንም ሳይለወጥ እነሱ መስሪያ ቤት ውስጥ የቀጠሉ ላ ያመነ እኮ ዝቅ ብሎ ለመስራት አይቸገርም። የሚጠራጠር ግን እኔ ማን ስራ ይላል። ስናምን ወደ ስራ እንሄዳለን። ስንጠራጠርስ ሆቴል መክፈት ፈልጋል ነው የሚል ፍላጎት በልባችን ውስጥ ያድራል። ከዛ አይ ግን እኮ ብለን ብር ከየት አባቴ ያመጣል፣ ቦታ መሬት ከየት አባቴ ያመጣል፣ ገቢዎች እኮ መጥቶ ብዙ ግብር ሊጥልብኝ ይችላል ወዘተርፈ እያለ የሚፈራ ሰው አስቀድሞ ሲጠራጠር ምክንያት ይደረድራል። ምክንያት የሚደረድር ሰው አያሳካም፣ የሚያሳካ ሰው ደግሞ ምክንያት አይደረድርም። በሁለቱ መካከል ያለው ልዩነት ፍላጎትን ማመንና አለማመን። በህይወታችሁ መቼው 2012 ነው። በ2012 የተለየ ማንነት ይዤ ስኬታማ መሆን አለብኝ በስራ ዘርፌ ብላችሁ የምታስቡት ነገር ካለ ይሄ የእምነት ትሬኒንግ እንዴት የምትፈልጉትን እንደምታውቁ እንዴት የምትፈልጉትን ነገር እንደምታሳኩ ከራስ ጋር ብቻ በመስራት ጭንቅላትን በመጠቀም ብዙ ሰው እጁን ይጠቀማል፣ አንደበቱን ይጠቀማል፣ እግሩን ይጠቀማል፣ ጭንቅላት ውስጥ ያለውን እውቀት ይጠቀማል። ነገር ግን ህሊና ውስጥ ያለውን የማለም ብቃትና እምነት እምነትን ካልተጠቀምን በስተቀር ስኬታማ ለመሆን እንቸገራለን። ለዚህ ነው ሰዎች ላመኑበት ነገር ሁል ጊዜ የሚገርሙ ዋጋ ከፍለው ስኬታማ ሆነው። ለገንዘብ የሚያምናለ ገንዘብ ማግኘቱ አይቀርም ከነክፋት። ለጤና የሚያምናለ ጤናን ማግኘቱ አይቀርም። እንዲሁም ደግሞ ለደግነት ለመትረፍረፍ የሚያምናለ እንደዚሁ ያገኛል። ስለዚህ እምነት እነዚህን ነገሮች ይሰጠናል። ሪሞቷን ይሄንን ካየን ወደሚቀጥለው ፓወርፖይንት እንሄዳለን። አሁን
ማመን ወሳኝ ነው ማለት ነው። ወደ ተግባር ለመግባት ማመን ወሳኝ ነው፣ አስፈላጊ ነው። ማመን ወሳኝ ከሆነ አስፈላጊ ከሆነ ግን እምነት ስንል በሃይማኖት በኩል ያለ እምነት አለ፣ በሳይንስ በኩል ያለ እምነት አለ። ሁለቱ ይጋጩ ይሆን ወይንስ ተመሳሳይ ናቸው የሚለውን እኔ ወደ እምነት እንምጣና መጀመሪያ ወደ እምነት እንምጣና በሃይማኖት በየትኛውም ሃይማኖት ሰውን የፈጠረ ማን ነው? ዓለምን፣ ሰውን፣ ምድርን፣ ዩኒቨርስን እንበለው ሁሉን የፈጠረ ማን ነው? እግዚአብሔር ወይም አላህ እንደ እምነታችን ማለት ነው። ፈጣሪ ሁሉን ፈጥሯል። ከዛ ፈጣሪ እስቲ ማን ነው ሲባል ያለ፣ የነበረ፣ ወደፊትም የሚኖር፣ የማይፈጠር፣ የማይጠፋ፣ የመጀመሪያም የመጨረሻም፣ ከመጀመሪያው በፊትም ከመጨረሻ የሚባል ነገር ካለ ከዛ በኋላም ያለ ነው አይደል? እንደዚህ ነው ትርጉሙ። ስለዚህ እንደዚህ ከሆነ ትርጉሙ ወደ ሳይንስ ደግሞ እንምጣችን በደንብ አዳምጡ። ወደ ሳይንስ እንምጣ። ሳይንስ ዓለም ላይ ዩኒቨርስ ወይም ደግሞ ዩኒቨርስ የምንለዋለን፣ ዩኒቨርስ የተለያዩ ጋላክሲዎች አሉ፣ ጋላክሲዎች ውስጥ የተለያዩ ኮከቦች አሉ፣ ፕላኔቶች አሉ ወዘተርፈ። ፕላኔቶች ላይ ለምሳሌ ምድርን ብንወስድ ህይወት ያላቸው እና ህይወት የሌላቸው ነገሮች አሉ። ህይወት ያላቸውን ነገሮች እንደዚሁም ብሬክዳውን ስናደርግ ለምሳሌ ሰው ከሆነ ሰውን የተለያየ ሲስተም አለ፣ ዳይጀሽን ሲስተም፣ ከዛ ኦርጋን አለ፣ ጨጓራ፣ ጨጓራ ውስጥ የተለያዩ ቲሹዎች አሉ፣ ሴሎች አሉ። ሴሎቹን ብሬክዳውን ስናደርግ አተም እናገኛለን። አየርን ወስደን ብናየው ውስጡ አተሞች አሉ፣ ሃይድሮጅን፣ ኦክሲጅን፣ ሄሊየም ምናምን እያለን የተለያዩ ምኖች አሉ፣ አተሞች አሉ። አተምን ብሬክዳውን ስናደርገው ፕሮቶን፣ ኒውትሮን፣ ኤሌክትሮን። ሰው ውስጥም እንደዚሁ አተም ነው ያለው፣ አየር ውስጥም አተም ነው ያለው። አንድን ዛፍ ብታመጡ አተም ነው ያለው። አፈርን ወስዳችሁ ብሬክዳውን ብናደርግ መጨረሻ ስናገኘው አተም ነው። ስለዚህ ሁሉ ነገር በአተም ነው የተሰራው። አተሞች ደግሞ ብሬክዳውን ሲደረጉ ፕሮቶን፣ ኒውትሮን፣ ኤሌክትሮን የመጨረሻው ደጣቅ ነገር በእነዚህ መካከል የምናየው ምንድን ነው? ኳንተም ወይንም ደግሞ ኢነርጂ። ከዛ ሳይንስ የሚለው ስለዚህ ሰው ብሬክዳውን ተደርጎ መጨረሻ የምናገኘው ደቂቅ ነገር ኢነርጂ ነው፣ ኃይል ነው፣ ጉልበት ነው። አየርንም ወስደን ኃይል ነው፣ ጉልበት ነው። አንድ እንስሳንም ወስደን እንደዚሁ፣ ዛፍንም ወስደን እንደዚሁ፣ አፈርንም ወስደን እንደዚሁ፣ ድንጋይንም ወስደን ምናልባት ያረግናቸው ፕላስቲኩን ወስደን ብሬክዳውን አድርገን ብናየው የምንጠጣበትን ውሃ የምንጠጣበትን እንደዚሁ አፈር ነው። ከዛ ኢነርጂ ነው፣ ኃይል ነው። እሺ ሁሉ ነገር ኃይል ነው ይላል ሳይንስ፣ ኳንተም ፊዚክስ። ሁሉ ነገር ኃይል ከሆነ እስቲ ዲፋይን አድርግልኝ ብትሉት አንድ ሳይንቲስትን ምን ይላል? ኃይል ወይም ኢነርጂ ያለ፣ የነበረ፣ አይነቱን ሊቀይር የሚችል፣ የማይጠፋ፣ የማይፈጠር ነው። ኢነርጂ አይነቱን ሊቀይር ይችላል እንጂ አይጠፋም፣ አይፈጠርም። ስለዚህ የፈጣሪን ትርጉምና የኢነርጂን ትርጉም ስታዩት ሳይንስና እምነት የሚሉት ተመሳሳይ ነገር ነው። ፈጣሪም ሁሉ ቦታ አለ፣ ኢነርጂም እንደዚህ ሁሉ ቦታ አለ። አንድ አይነት ትርጉም። አሁን ከዚህ በላይ ግን እንለፍ። እሺ ኳንተም ፊዚክስ ወይም ስለ ኢነርጂ የሚያወራ አንድ አረፍተ ነገር ያስቀምጣል። thoughts become things። ሀሳብ ምን ይሆናል? ቁስ ይሆናል። ሀሳብ ቁስ ይሆናል። ይሄ ቤት ሀሳብ ነበር ወይስ አልነበረም? አዎ በተወሰኑ ሰዎች ጭንቅላት ውስጥ ሀሳብ ነበር። ጠረጴዛው ሀሳብ ነበር፣ ወንበሩ ሀሳብ ነበረ፣ ምናልባት እኔና እናንተ የለበስነውም ልብስ ሀሳብ ነበር፣ ቤታችን ሀሳብ ነበር፣ እንደዚህ ራሱ መገናኘት ይሄ ክስተት ሀሳብ ነበረ። ስለዚህ thoughts become things፣ ሀሳቦች ምን ይሆናሉ? ነገሮች ይሆናሉ ሲል፣ እንደዚሁ ደግሞ ወደ እምነት ስንመጣ ላመነ ሁሉ ይቻለዋል። ማመን ማለት ትርጉሙ ምንድን ነው? የእርግጠኝነት ስሜት ወይንም ሀሳብ ነው አይደል? አንድ ነገር ልክ ነው ብሎ ማሰብ፣ እርግጠኛ ሆኖ ማሰብ። ስለዚህ ሀሳቦች ምን ይሆናል? ሁሉ ይቻለዋል ማለት አንድ ሰው ካመነ እንዲህ ይሰራለሁ፣ እንዲህ አሳካለሁ ብሎ ካመነ ይቻለዋል፣ ይሆናል፣ ይሳካል። thoughts become things። ሳይንስና እምነት ስለ ወይም ሳይንስና ሃይማኖት ስለ ቢሊፍ ኔክስት የሚቀጥለው ፔጅ ስለ ቢሊፍ ወይም ስለ እምነት የሚያወሩት ተመሳሳይ ነገር ነው።
አንድ አይነት ነገር ነው። ስለዚህ ከእምነቴ ጋር ያጋጨኝ ይሆን ይሄ ስልጠና ብላችሁ እንዳትሰቡ። ከሳይንስስ ከሳይንሳዊ ነገር ጋር ይርቅ ይሆን? አይደለም፣ አንድ አይነት ነው። ስለዚህ እምነታችሁን ብቻ ተጠቅማችሁ የምትፈልጉትን ነገር ፈጥሮ ማሳካት ይቻላል። ልባሉ ጥሩም መጥፎ ፈጣሪ በእኛ ጭንቅላት ውስጥ ገብቶ ተው ልጄ ይሄ መጥፎ ነው አታስብ አይለንም። ለዚህ ነው በዚህ ምድር ላይ እኔና እናንተ በፈቃድ የያዝናቸው መጥፎ ሀሳቦች የሚገለጡት፣ ማጣትን ጨምሮ መጥላትን ጨምሮ። እንደዚሁ በፈቃድ የምንፈልገውን ነገር ይዘን የሚገለጠው የሚሆነው የሚከሰተው በምንድን ነው? በእምነት ነው። ስለዚህ እምነት አምናችሁ በጸሎት የምትምሉትን ሁሉ ትቀበላላችሁ ይላል የሃይማኖት መጽሐፍት። እንደዚህ ይላል የሁሉም ሃይማኖት የተለያየ ቀይራችሁ ብታነቧቸው እንደዛው ነው የሚሉት ሁሉ። ሳይንስ ደግሞ ተውት ቢካምፋክስ ሁለቱ አንድ አይነት ነገሮች ናት። ያሰብከው እውነት ይሆናል፣ አምነህ በጸሎት የምትለምኑትን ሁሉ ትቀበላላችሁ። አስበህ ማለት ነው፣ አስበህ እርግጠኛ ሆነህ የምትጠይቀው ሁሉ ትቀበላለህ። ስራ ፈጠራ ነው ካመንክበት ይሆናል። ትዳር ነው ጥሩ ትዳር ካመንክበት ይሆናል። ሰላም ነው የምትፈልገው ካመንክበት ይሆናል። ካላመንክበት ከተጠራጠር ተቃራኒው ይሆናል። ፍቅርን ካላመንክበት ጥላቻን ታገኛለህ። ሰላምን ካላመንክበት ጦርነትን ታገኛለህ። ስራ ፈጥሮን ማሳካት ካላመንክበት ስራ ፈጥሮ መውደቅን ታገኛለህ ማለት ነው። ስለዚህ እምነት እንደው ተራ ነገር እንዳይመስላችሁ። ታዲያ እንዴት ልመን? እኔ ጋር ናችሁ። ስራ ፈጥሬ ማሳካትን እንዴት ልመን? ይህ ስልጠና ሶስት ስቴፖችን ይሰጠናል። ተአምር ነው። እኔ ብዙ ነገር ሰምቼበታለሁ፣ አሳያቸው። ሰው ሆስፒታል ሄዶ ነው የሚድነው ወይንስ አምኖ ነው የሚድነው? መልስ ላይ እኮ አንደኞች እንዳያደርጉ መልስ ላይ አንደኞች አምነን እንደምንድን እናውቃለን። ነገር ግን ሲያመን ቶሎ ሮጠን የት ነው የምንሄደው? ሐኪም ቤት አይደለ? አያቴ 97 ዓመቷ ነው፣ የእናቴ እናት ማለት ነው። አሁንም ሲያማት ሆስፒታል ሂጅ ሲባል እድናል። ቆይ አሁን ደማከስ ያደረግበትና እድናሉ? እስከዛሬ አለ አንድ ሐኪም ጉብኝት እዚህ ያክል እድሜ ስትኖር። እኛ ደግሞ የተማርነው ሰዎች ሲያመን በፍጥነት ሆስፒታል መሄድ እንደመዳን ነው። ሰዎች በተለያየ በየሃይማኖቶቻቸው ብታዩ ሰዎች በጸሎት ይድናሉ ከካንሰር ጨምሮ። ምስክርነት ፈልጋላችሁ? በየሃይማኖታችሁ ያለውን ማየት ነው። ታዲያ ለምንድን ነው በዚህኛውም በዛኛውም ሰው የሚድነው? አምኖ እንዴ? ማመን እንደዚህ ያክል ትልቅ ነው እንዴ? አዎ። በየሃይማኖት መጽሐፍት ላይ ብታዩ በምድር ላይ የተመላለሱ አባቶች በሙሉ ምን ያደርጋሉ? ሰዎች ለመዳን እነሱ ጋር ይሄዳሉ። ከዛ ምን እንዳደርግልህ ትፈልጋለህ ብለው ይጠይቋቸዋል። አይ ድን ዘንድ፣ አይ ዘንድ፣ ነፃ ዘንድ ይላሉ። እንግዲያውስ እምነትህ አድኖሃል ተብሎ ወደ ቤት ይሄዳሉ እንጂ ፈጣሪ ራሱ አዳንኳችሁ ብሎ አያውቅ እንኳን ሰው። ስለዚህ ሰው አምኖ ይድናል፣ አምኖ ይሞታል። በሳይንሳዊ ዘዴ ፕላሲቦ ኢፌክት እና ኖሲቦ ኢፌክት ይባላል። አንድ ምርምር ሲደረግ ምን ሆነ? አንድ ፕሮፌሰር የሚገርም መድኃኒት አግኝቻለሁ እያለ ሰዎችን ይጠራቸዋል። ምርምር ነው አጀል። እሱ ግን የሚገርም መድኃኒት አግኝቻለሁ ብሎ በተወሰነ በሽታ ላይ ያሉ ሰዎችን አምጥቶ ንጹህ ውሃ ይወጋቸው ነበር። ተነጋጅ ምንድን ነው የሚወጋቸው? ውሃ። ግን ፕሮፌሰሩን ስለሚያደንቁት ይሄ ሰውዬ አዲስ ነገር እንትን ብሎ አግኝቷል እርግጠኛ ነኝ እያለ ይወጋቸዋል። ገዝቷል፣ ሰዎች ይድናሉ። ለምን ይድናሉ? ፕላሲቦ ኢፌክት። ከምን ማለት? ሰዎች ሲያምኑ ይድናሉ። ኢትዮጵያ ውስጥ እኮ ድብልብሏ ማስቲካ የመጣች ጊዜ አንዱ የከተማ አፈጮሌ ነው የሚባለው ጋዋን ገዝቶ፣ የዶክተር ጋዋን ነጭ ጋዋን ገዝቶ የሆነ ልም ያለ ገጠር ሄዶ ዶክተር እገሌ ክሊኒክ ብሎ ማስቲካውን ገዝቶ ከከተማ ገባ፣ ድብልብሉ ማስቲካ። ከዛ ይመረምራቸዋል። ሰዎችን ይመጣሉ። እኔ ልዩ ነው ያመጣሁት፣ ሌላ ቦታ አታገኝም የኔ መድኃኒት እዚሁ ነው የሚዋጣ እያለ ምን ያደርጋል? ለጨጓራ በሽተኞች አረንጓዴ ነው። ጨጓራ በሽታ መሆኑን በምን ያውቃል? ጠይቋቸው። በሽተኞች ይመጣሉ፣ እዚህ ጋር ሞኛል ጨጓራ። አረንጓዴውን ሰባት ትወስዳለህ ይላቸዋል። ጠዋት ጠዋት ምታ 12 ሰዓት እኔ ማውጣ እንዳታኘቅ እያላቸው ሰዎች
በእውነት እዛ ገጠር ውስጥ የነበሩ ሰዎች በፖሊስ ፕሮግራም ላይ ሆነው ይታዩ ያሳያቸዋል። ሲያሳያቸው ምን ያክላል ከኔ ነው እንደማለት ነው። ይሄ ዶክተር ያመጣው ግን ትልቅ ነው አይተነዋና ምናቸው ላይ ነው እየሰራ ያለው? እምነታቸው ላይ ሰው ያው አቋ አይደለም ገንዘብ ማጭበርበር ነው አለ ነው ይወስዳሉ ይድናሉ። ከዛስ ለደም ግፊት ቀዩ ቢጫው ኒንጃ ለምን ነው ብቻ የተለያየ አይነት ሰጣቸዋል። የሚገርማችሁ ሰዎች ሁሉ ዳሉ። ከዛ ፖሊስ ያው ደረሰበትና ብዙ ሰው ወደዛ ወረፈ ዶክተር አለመሆኑ ታወቀ። ከዛ ተይዞ ሲጠየቅ ሰዎች አጭበርብራ ምን አጠፋው ሰዎች መጡ ዳኑ ማስዳን ክፋት አለው አይደለም ዶክተር ሳጠው እንደዚህ ብላ ተብሎ ታሰረ። ግን ሰዎች የዳኑት ለምን ይመስላችኋል? በእምነት። አንዳንድ ሰዎች እዚህ ቤት ውስጥ ያለን እኔን ጨምሮ የሆነ ሐኪም ቤት ሄዳችሁ የካርድ 50 ብር አላችሁ፣ ሌላ ቦታ 300 ብር ቢላችሁ ገና የካርድ ስትከፍሉ ነው የምትድኑት። ለምን? እዚህኛው ጋር የሚገርም ሐኪም ስላለ። ስለዚህ እምነታችንን እንደምንገዛ ታውቃላችሁ በብራችን። አንዳንድ ሐኪም ቤት ሄዳችሁ ዶክተሩ እኮ የሚገርም ነው ዓለም ላይ እየዞረ የሚያክም ነው፣ ግን ገና እንደመጣችሁ እሺ አንተ ችግር ብሎ መጻፍ ሲጀምር ሳታዳምጠኝ ይሄ ሰውዬ አያድነኝም ትላላችሁ። ሌላ ቦታ ትሄዱና ያው ዶክተር የጻፈውን ነው ይሄኛው የሚጽፈው፣ ግን ያዳለ እሺ። ከዛስ ቀጥሎ ሲ ይሄ ዶክተር ያድነኛል ብላችሁ ታምናላችሁ፣ መርዝም ይሰጣችሁ ትድናላችሁ። ሰው አምኖ ይድናል። ሰው አምኖ ስኬታማ ይሆናል። አምኖ በሰላም በፍቅር ይኖራል። አምኖ የተትረፈረፈ ህይወት ይኖራል። አምኖ ረጅም እድሜ ይኖራል። ዘንድሮ ስንጃልኝ ያለ ሰው ፈጣሪ ራሱ አያድነው። አንዳንድ ሰው ምን አለ እንደዛ ዘንድሮ ስንጃልኝ መሞቴ ነው ምን ሰው ገስፋት ይሞታል። The power of your subconscious mind የሚል አንድ መጽሐፍ ላይ አንድ ሰውዬ ልጁ ዲዳ ትሆናለች፣ ድንገት መናገር ማትችል ትሆናለች። ከዛ ምን ያደርጋል ይሄ ሰውዬ? ለሰው ሁሉ ይናገራል፣ ለልጄ አንደበት ቀኝ እጄን እሰጣለሁ። በደንብ አዳምጡ፣ እውነተኛ ታሪክ። ለልጄ አንደበት ይህን ቀኝ እጄን ውሰዱና የልጄ አንደበት ቢመለስ አደርገዋለሁ እያለ ከልቡ ደጋግሞ ያወራል። የጸሐፊው ጓደኛ ነው፣ ጸሐፊው ዶክተር ነው። ፓወር ኦፍ ዮር ሰብኮንሽስ ማይንድ የድብቁ አእምሮ ኃይል የሚል መጽሐፍ ነው። አንብቡት፣ ያነበባችሁትም ትኖራላችሁ። ደጋግሞ ያወራል። አንድ ቀን ልጁን ይዞ በመኪና የሄደ መኪናው ይገለበጣል። ሲገለበጥ እጁ ይወጣልና የእሱ ቀኝ እጅ ይቆረጣል። እሷ በማይታወቅ ተአምር መናገር ትጀምራለች። እጁን ሰጠ። እባካችሁ አንደበት ውስጥ ቃል አለ፣ ቃል ውስጥ ህይወት አለ። ስለዚህ ተጠንቀቁ፣ ጀግንነት የሚመስሉ ቃላት አሉ። ሌላ እዚሁ ማቀው አንድ ሰው ልንገራችሁ። የተለያዩ ዘርፎች ላይ በቴሌቪዥንም አንዳንዴ ታያወታላችሁ፣ ስልጠና የሚሰጥ ሰው ነው። የሚገርም ሞቲቬሽናል ስልጠና ይሰጣል። ሜዲቴሽንም ላይ ያሰለጥናል። እና መድረክ ላይ የቆመ ምን ይላል? እግና ለኔ ፈተና መጥቶብኝ ፈተናውን በማይንዴ ተጠቅሜ አልፌ ባሳየዋችሁ እያለ ሰዎችን ኢንስፓይር ለማድረግ በገዛ እንደበጡ ምን ይጎትታል? ፈተና። አንድ ጊዜ እኔ ጋር መጣ እና አላውቅም እንደዚህ እንደሚያሰለጥን። እናቴ ዲስክ መንሸራተት ተብላ ኦፕራሲዮን ልትገባ ነው፣ ታማለች። ቤታችን ሊሸጥ ነው 3 ቀን ተብለናል በእዳ ምክንያት። እኔ ስራዬ እንዳለ እንትን ብሎብኛል ብሎ ያሰልጣኝ አይመስልም እንደዛ እንትን ብሎ መጣ። በል እንግዲያውስ አሁን መቼም አሰልጣኝ አንዳንድ ጊዜ ለራሱ አይሆንም፣ ወይም ደግሞ ሐኪም ለራሱ አይሆንም የሚባል ነገር አለ። እንግዲህ ልንገር፣ እንደ ሰልጣኝ ሳይሆን እንዳሰልጣኝ ሳይሆን እንደ ሰልጣኝ አድርጌ ልንገር። ምናልባት መድረክ ላይ ብዙ ስለምትወጣ ደጋግመ የምትናገረው ለራ ወደ አንተ እንደዚህ አይነት ፈተናዎች አንዴ ግር ብሎ እንዲመጡ ያደረግከው የራስህን የድብቁ ህሊና የተጠቀምክበት ኔጌቲቭ ነገር አለ። እስቲ አስበው፣ እሱ እንደጋግመ እያሉ ስጠይቀው አስታውስ፣ እንዴ ልክ ነህ። እኔ ብዙ ጊዜ ስለ ካሬጅ፣ ስለ ድፍረት፣ ራስን አውቆ ስለመኖር በማበረታታት ስለማሰለጥን ፈተና ወደ እኔ መጥቶ በተጠቀምኩበት እያልኩል ነበር። እውነት ነው ባል፣ እንግዲያውስ እዳህን ከፍለ 2000 ብር ትርፍ ኪስህ ኖሮ እናትህ ጋር ቁጭ ብለህ ቡና እየጠጣ የምትፈልገውን ማለት ነው ውጤት፣ ይህንን ጠዋት ቀን ማታ ደጋግመህ ለህሊና ስጠው፣ አቀብለው፣ እምነትህን ቀይር። ሰው ደጋግሞ የሚናገረው አንደበት ውስጥ እምነት ይገነባል፣ አዲስ እምነት።
የጥፋትነት ሊሆን ይችላል፣ የልማትነት ሊሆን ይችላል፣ የስኬት ሊሆን ይችላል፣ የውድቀት ሊሆን ይችላል፣ የጥላቻ ሊሆን ይችላል፣ የፍቅር ሊሆን ይችላል። ይገነባ ከዛ እሺ ያለ አመሰገነ። በግድ ብር ለመበደር በሚገነባ ብሩን ብሰጥ ሐሳቡ ካልተቀየረ እዳው ይቀጥላል።